ሀገር እየተቸገረች ያለችው ዞናችን እየተቸገረ ያለው ቤተክርስቲያን እየተቸገረች ያለችው ከራሳቸው ጋራ በተጣሉ ሰዎች ተንቀሳቃሽ አስከሬን እንደማለት ኦርቶዶክስንና አማራን አከርካሩን ሰብረናል የሚል መፈክር እንደነበረ ስናይ ነበር ስንሰማ ነበር ስናዳምጥ ነበር ሀገርን ለመበታተን ሀገርን ለማፍረስ የሀገርን ህልውና ለመናድ በመጀመሪያ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ማጥፋት ተቀዳሚ ተልዕኮ ነው። ያለ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ኢትዮጵያን ማሰብ ከንቱ ነው። ኢትዮጵያ የሚመጡት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያካበተቻቸውን ሀብቶች ለማየት ነው። ሰላም በትርጉም አይገለጥም። የሰላም ዋጋው ሰላም ብቻ ነው። ሰላም ጤና ይስጥልን ክብራትና ክብራን ተመልካቾቻችን ይህ የኛ መድረክ ነው። በዛሬው የኛ መድረክ ጊዜያችን የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ከሆኑት መጋቤ ሐዲስ ቀሲስ ነቃ ጥበብ አባቡ ጋር ቆይታ ለማድረግ እዚህ ስቱዲዮ ጋብዘናቸዋል። እኔ ሰናይት ባንተና ካሜራማናችን ኤፍሬም ታጠቅ በጋራ በመሆን እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው ዝግጅቱን ወደ እናንተ የምናደርሰው። ቸር ቆይታ እንዲሆንላችሁ ኮዲው ተመኘን። ቀሲስ ጥበብ አባቡ ወደ ስቱዲዮአችን ጥራችንና አክብረው በመምጣቶ ከልብ እናመሰግናለን። እንኳን ደህና መጡ። እኔም አመሰግናለሁ። እንኳን ደህና ቆያችሁኝ። እሺ ቀሲስ፣ በርካታ ጉዳዮችን ነው ዛሬ ለውይይት የምናነሳው። በተለይ በወቅታዊ ጉዳዮች ላይ ከሰሜን ሸዋ ሀገረ ስብከት እንደመምጣቱ መጠን በተለይ በሰሜን ሸዋ ላይ ትኩረት እናደርጋለን፣ ግን በርካታ ጉዳዮችን እናነሳለን። በሰሜን ሸዋ የተፈጠሩ ችግሮችን በዘላቂነት ለመቅረፍ መሰራት ያለበት ስራ ምን መሆን አለበት ከሚለው እንነሳ። ምን መሆን አለበት በዘላቂ ሁኔታ ችግሮችን ለመቅረፍ? እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። እኔም በዚህ ታላቅ ሚዲያ ተገኝቼ ሀሳቤን አስተያየቴን ለህዝብ እንዳጋራ ስለጋበዛችሁኝ በሀገረ ስብከታችን ስም የላቀ ምስጋና ማቅረብ እፈልጋለሁ። እንግዲህ እንደ ሰሜን ሸዋ ዞን ሀገረ ስብከት የተፈጠሩ ችግሮችን በዘለቄታዊ መፍትሄ ለመስጠት ምን ማድረግ ይገባል ለተባለው ጥያቄ በሰሜን ሸዋ ዞን ባሉ በተለይም በጠረፋማው አካባቢ በአንጾኪያ፣ በገምዛ፣ በአጣየና በሸዋሮቢት ቆላማዎች ስፍራዎች በተደጋጋሚ ችግር እየተከሰተ ህዝቦች ሰላማቸውን እያጡ ኑሯቸውን እየለቀቁ ቤት ከቤት ቀያቸው እየተፈናቀሉ በችግር ቀጠና የሚገኙበት ጊዜ አሁን ብቻ አይደለም። በተደጋጋሚ ይሄው ችግር ሲከሰት እናስተውላለን። ይሄንን ችግር ለዘለቄታ ለመፍታት መፍትሄው ምንድነው ለሚለው በመጀመሪያ ችግሩን ማወቅ ነው። ለዚህ ችግር መንስኤ የሚሆኑ ነገሮች ምንድናቸው? የት ናቸው ያሉት? ከየት ነው የሚነሱት? አስነሻቸው ምንድነው? ገፊ ምክንያቱ ምንድነው የሚለውን በደንብ አድርጎ በትኩረት ማየት ይጠበቃል ብዬ ነው የምጠቁመው። ምክንያቱም አንድ ችግር ሲፈጠር ችግሩን የሚፈጥረው አካል አለ፣ ለችግሩ መፈጠር ደግሞ መንስኤ ወይም ምክንያት አለ። ስለዚህ እነዚህ ገፊ ምክንያቶች ምንድናቸው? ከየት ነው የሚነሱት? ማዕበሉ ከየት ነው? አውሎ ነፋሱ ከየት ነው? ወጀቡ ከየት ነው? ገፊው ማን ነው የሚለው ለይቶ ከታወቀ ከዚያ በኋላ የመፍትሄ አቅጣጫውን ለማስቀመጥ ይከብዳል ብዬ አላምንም። እና አሁን እንደምንረዳው ባለንበትም ዘመን እንደምንመለከተው አንደኛው የፖለቲካ ቁማድ መንስኤ እንዳለበት እንመለከታለን። የፖለቲካ ብሽሽቅ፣ የፖለቲካ መገፋፋት፣ አንዱ አንዱን ጠልፎ ለመጣል የሚደረግ ተግዳሮት አለ። በማህበራዊ ሚዲያ የምንበለው በሌሎች የትስስር ገጾችም እንበላቸው የሚነዙ የሐሰት ትርክቶች፣ በየጊዜው የሚተረኩ ያልሆኑ ነገሮች ለትውልድ በቅብብሎሽ በሚመስል መንገድ እንዲተላለፍ ሆን ብለው የሴራ መንገድ የሚሰሩ ሰዎች አንዱ ለዚህ አሁን ለሚፈጠረው ችግር ገፊ ምክንያት ነው ብዬ አስባለሁ። ስለዚህ ከዚህ አኳያ በመጀመሪያ ችግሮቹ ላይ መስራትና የችግሮቹን ኮዝ
ስርነቀል በሆነ መንገድ አውቆ ጠንቅቆ ተረርቶ መፍትሄ ማምጣት የሚቻልበት መንገድ መንግስት እንደ መንግስት ማህበረሰብ እንደ ማህበረሰብ ቤተክርስቲያን የእምነት ተቋማት እንደ እምነት ተቋም እጅ ለእጅ ተያይዞ በመገፋፋት ሳይሆን አንዱ ወደ አንዱ በመግፋት ሳይሆን አንዱ ለአንዱ ምክንያት በመፍጠር ሳይሆን ለህዝብና ለህዝብ ሲባል ብቻ መፍትሄ በመፈለግ ያለውን ነገር አቅጣጫ በማስቀመጥ ዘላቂ መፍትሄ ማምጣት የሚቻል አመኔት አለኝ። ህርቅ የሚደረግ ለማድረግ የሚያስችሉ ሂደቶች መጀመራቸውን ያያየንም እየሰማንም ነው። እንደው ምን መምሰል አለባቸው እንግዲህ እንዳሉኝ ምክንያቶችን መለየቱ አንዱ ስራ ቢሆንም ከመሐበረሰቡስ ከመንግስት ሳካላት ምን ይጠበቃል? ምን መምሰል አለባቸው? ሰሜን ሸዋስ እንደ አንድ ክልል እንደ አማራ ክልል ምን በለው እንደ ዞን ምን በለው ምን ይጠበቅበታል? በጣም ጥሩ ጥያቄ ነው። እርቅ እግዚአብሔር ነው። እርቅ አይጣላም። በወንጌልም የተጻፈው ብፁዓን ገባርያነ ሰላም የሚያስታርቁ ብፁዓን ናቸው፣ ክቡራን ናቸው፣ ንዑዳን ናቸው ተብሎ ተመዝግቧል። እርቅን የሚጠላ ሰይጣን ብቻ ነው። እርቅ አንዱ የሰላም መንገድ ነው። ስለዚህ የሰው ልጅ ሁሉ የሰላምን ዋጋ ጠንቅቆ ማወቅ ይገባል ብዬ አምናለሁ። ምክንያቱም ሰላም በዋጋ አይተመንም። ለሰላም ምንዛሬ የለው። ሰላም በትርጉም አይገለጥም። የሰላም ዋጋው ሰላም ብቻ ነው። ሰላም ደግሞ ለሁሉም የሁሉም በሁሉም ሊሆን የሚገባው ነው። ያንድ ማህበረሰብ፣ ያንድ አካባቢ፣ ያንድ ዜጋ አይደለም። ሰላም የሁሉም ነው። ሰላምን የምናመጣው ደግሞ ሁላችንም ነን። ሰላም እንዴት ይመጣል? ከየት ይመጣል? የሚለው ራሱን የቻለ ሰፊ ጊዜና ጥናት የሚወስድ ቢሆንም እንኳን ሰላም የሚገኘው ሰላም የሚመጣው በመጀመሪያ ከራስ ነው፣ ከውስጥ ነው። የሰላም መመንጫ ልብ ነው። የሰላም መመንጫ አይምሮ ነው። አንድ ሰው ከራሱ ጋር ሰላም ከሆነ፣ ከራሱ ጋር የታረቀ ከሆነ፣ ከራሱ ጋር ሰላማዊ ከሆነ ለቤተሰቡ ሰላም ይሆናል፣ ለጎረቤቱ ሰላም ይሆናል፣ ለአካባቢው ሰላም ይሆናል፣ ለሀገር ሰላም ይሆናል። አሁን ሀገር እየተቸገረች ያለችው፣ ዞናችን እየተቸገረ ያለው፣ ቤተክርስቲያን እየተቸገረች ያለችው ከራሳቸው ጋር በተጣሉ ሰዎች ነው። ራሳቸውን የሰይጣን ማደሪያ አድርገው በሰጡ ሰዎች አማካኝነት ሰው ሰላም ሲውል ሰላም ሲያድር ምቾት በማይሰማቸው ዜጎች የሚፈጠር ችግር ነው እና እርቅ አንዱ የሰላም መንገድ ነው። ግን ይሄ የሰላም መንገድ የሆነው እርቅ የራስ የሆነ መንገድ አለው፣ የራስ የሆነ ደረጃ አለው። አሁን ይሄ እርቅ የተባለው መንገድ ሲመጣ በምን ውሃ ልክ ላይ ተመስርቶ ነው? አጥፊዎች ምን ተብለው ነው የገደሉ፣ የዘረፉ፣ ያፈናቀሉ? ራሳቸውን እንደ ጀብደኝነት እንደ አሸናፊ አድርገው የቆጠሩ ምን ተባሉ? እነዚያ ምን ልባት ምን መስመር ተሰጥቷቸው አሁን ወደ እርቅ ተመጣ የሚለው ራሱ የሚያጣይቅ ጉዳይ ነው። ምክንያቱም ይሄ ባገራችን አባባል አለባብሶ ቢያርሱት ባመሪም በአረም ይመለሱ የሚባል ነገር አለ። ዛሬ የምናዳፍነው ዛሬ የምንሸፋፍነው ነገር ነገ ሌላ ነገር እንዳይወልድ ከዛሬ ካዘንበት የበለጠ ሀዘን የሚወልድ ነገር እንዳያመጣ ጥንቃቄ ማየት ያስፈልጋል። በመጀመሪያ አጥፊዎች ሀግ ሊባሉ ያስፈልጋል። ሀግ ሊሉ ያስፈልጋል። አሁን ምናልባት እዚያ አካባቢ በሚኖረው በንጹሃኑ ዜጋ በንጹሃኑ ህዝብ የተፈጠረ ችግር ላይሆን ይችላል። መንግስት የራሱን ተቋም ሊያይ የሚገባው ነገር ሊኖር ይችላል። እንዲሁም ደግሞ ሌሎችም ተቀናቃኝ አካላቶች በዚያ ውስጥ ተሳትፎ እንዳላቸው ድርሻ እንዳላቸው ሊታይ ይገባል። ከዚያ በኋላ ወደ እርቁ ቢመጣ እርቁ ይሰምራል። ዘለቀታ መፍትሄ ለማምጣት አንዱ መንገድ ሊሆን ይችላል የሚል ሀሳብ ነው እኔ ያለኝ። ግን በአጠቃላይ እርቅ አይጠላም። እርቅ የሰላም መንገድ ነው፣ የፍቅር መንገድ ነው፣ የአንድነት መንገድ ነው፣ የአብሮነት መንገድ ነው። እርቁ ግን ሰላማዊ ዘለቀታዊ መፍትሄ አምጪ እንዲሆን የራሱ ውሃ ልክ ባለው መንገድ ላይ መሄድ እንዳለበት ነውና የሚሰማኝ ይህን ነው ማለት የምፈልገው። እንግዲህ እንደምናውቀው ለበርካታ ጊዜያትም ሲዘገብም ሲታይም እንደነበረው በርካታ ከተሞች አጣዬን ጨምሮ አካባቢዋ ላይ ያሉ ከተሞች ተቃጥለው ወድመዋል። በዘላቂነት መገንባትና ነዋሪዎች ወደ ቀያቸው መመለስ አለባቸው። በዚህ ስራ ላይ ማን ነው ባለድርሻ መሆን የሚገባው? እውነት ነው እንግዲህ ያው መንግስትም እንደዘገበው ከሩብ ሚሊዮን በላይ የሆኑ ህዝቦች ከአንጾኪያ፣ ከገምዛ፣ ከአጣዬ፣ ከቃራቆሪ፣ ከጀቡሃ፣ ከሸዋሮቢት አካባቢ ተፈናቅለው ዛሬ በልዩ ልዩ የችግር ቀጠና ውስጥ የሚገኙበት ሁኔታ ነው ያለው። እንግዲህ
እነዚህ ህዝቦች ተጽናንተው ተረጋግተው ወደ ቀደመ ቦታቸው ወደ ቀደመ ቀያቸው ተመልሰው ህይወታቸውን የሚመሩበትን መንገድ ዳግም ለመቀለስ ማን ነው ኃላፊነቱን የሚወስደው ወይም ደግሞ ድርሻው የማን ነው ተብሎ ከተወሰደ በዋናነት የዚህ ድርሻ መንግስት ድርሻ ነው ብለን ነው የምናምነው። ምክንያቱም ያንድ መንግስት ተቀዳሚ ተልእኮ የዜጎችን መብት የዜጎችን ሰላም የዜጎችን በሰላም ወጥቶ በሰላም መግባት መጠበቅ ነው የመጀመሪያው አጀንዳው ይሄ። ሌሎች መሰረተ ልማቶች የሚሟሉ ነገሮች ሁሉ ከዚህ በኋላ ከዚህ ጀርባ የሚመጡ ነገሮች ናቸው። ላንድ ዜጋ ላንድ ሀገር ኗሪ የመጀመሪያው ሰብአዊ መብቱ እንዲከበርለት ሰብአዊ ህይወቱ እንዲጠበቅለት ነው። ሌላ ምንም ነገር የለም። ከዛ በኋላ ለሚመጣው ነገር የሁሉም ድርሻ ነው የሚሆነው። ስለዚህ አሁን እነዚህ ሁሉ የተፈጠሩ ችግሮች ስንመለከታቸው እንግዲህ ከመንግስት ችልተኝነትን በለው ፍላጎት ጦት እንበለው ወይም ደግሞ እነዚህ አሸባሪ አካላት ተብለው በመንግስትም የሚነገሩት ኃይላቸው ጉልበታቸው አጥናቸው ከመንግስት በላይ ሆኖ ይሁን ይሄ የራስ ጥናት የሚያስፈልገው ቢሆንም እንኳን ግን መንግስት አሁንም የዜጎችን ሰላም የዜጎችን ህይወት የዜጎችን የመኖር ህልውና ባለመጠበቅ የመጣ ችግር የመጣ ቀውስ የመጣ ችግር በመሆኑ መንግስት ኃላፊነት ወስዶ መንግስት በኃላፊነት ተረክቦ የዜጎችን የጠፋውን የወደመውን ንብረት ቤትም ከሆነ ያንን ሰርቶ አካክሶ ወደ ቦታቸው ተመልሰው በሰላምና በጤና በርጋታ እንዲኖሩ የመጀመሪያው ድርሻ መንግስት ነው ብዬ ነው መጠቆም የምፈልገው። ከዚያ ውጪ ሁላችንም ባለድርሻ ነን። የሃይማኖት ተቋማት የራሳቸው ድርሻ አላቸው። ማህበረሰብ የራሱ ድርሻ አለው። ኢትዮጵያውያን በሙሉ የራሳቸው ድርሻ አለብን። እንዲሁም ደግሞ ትውልደ ኢትዮጵያውያንና አጋር አካላት በሙሉ ድርሻ አለብን። ለምን? ያጣነው ሰው ነው፣ የተፈናቀለው ሰው ነው፣ እየተራበ ያለው ሰው ነው። እየተራቡ ያሉት ህፃናት፣ እመጫት ሴቶች፣ ነፍሰ ጡር እናቶች ናቸው። ስለዚህ የነሱ ችግር የኛ ችግር ነው። ችግሩ የሚያመን ችግራቸው የሚጠዘጥዘን ያገባናል የምንል ሁሉ የዚህ ችግር ባለቤት ሆነን ዜጎቻችንን ወደ ቀደመ ቀያቸው የመመለስ ሁኔታ ይገባል ብዬ ነው የማሳስበው። በነገራችን ላይ ከቤቶች ግንባታ በፊት ከቁሳቁስ እርዳታ በፊት መገንባት ያለበት መጀመሪያ የሰው ልጅ አይምሮ ነው። አሁን የዜጎቻችን የወገኖቻችን ስነ ልቦናቸው ወድቋል። አይምሯቸው ተጎድቷል። ምናልባት መጣበታለን እሱ ላይ ቀሲስ በዚያ ሁኔታ የሚታይበት መንገድ ተፈጥሮ መንግስት በዚህ ኃላፊነት የሚያቋቋምበትና የሚመለስበት ነገር ቢኖር መልካም ነው ማለት ነው የሚወደው። አዎ እሱን በቀጣይነት ላነሳ ያስኩት ስለሆነ ነው። የፈረሰው ከተማ ብቻ አይደለም እንዳሉት ነው፣ የሰው ስነ ልቦናም ጭምር ነው። በዚህ ላይ ደግሞ የእምነት ተቋማት ከፍተኛ ድርሻ መወጣት የሚችሉበት ዘርፍ ይመስለኛል። ያው ሰው ሲጨነቅም ሲከፋውም ወደ እምነቱ ነው የሚጮኸውና ሁሉም ቤተ እምነቶች ይህን የማድረግ ኃላፊነት እንዳለባቸው ይሰማኛል። ግን እንደው ወደ ፈረሰችው ከተማ የመመለስ ሞራሉ ተመልሶ እንዲመጣ ማህበረሰቡ ምን ቢደረግ ጥሩ ነው ይላሉ እርስዎ እንደ አባት? እግዚአብሔር ይስጥልኝ። በዋናነት አስፈላጊው ነገር ይሄ ነው። ምክንያቱም ፈረንጆችም እንደሚሉት የተሰራ ህዝብ የፈረሰ ሀገርን ይሰራል፣ ያልተሰራ ህዝብ ደግሞ የተሰራ ሀገርን ያፈርሳል። እውነቱ ይሄ ነው። አሁንም ሀገራችንን ያፈረሱት ያልተሰሩ ዜጎች ናቸው። ህዝባችንን ያፈናቀሉት ያልተሰሩ ዜጎች ናቸው። ይሄው ምንድነው? ማህበረሰባችን ላይ የማህበረሰብ ግንኙነት፣ የማህበረሰብ ትስስር፣ የማህበረሰብ ስነልቦና፣ የኢትዮጵያ ኢቲክስ በተገቢ ሁኔታ በሰው ስነ ልቦና ስላልሰረጸ ይሄ የምናየው ችግር ተፈጥሯል። እና አሁን ጉዳቱ በአንድም በሌላም መንገድ የደረሰባቸው በስነ ልቦና የተጎዱ ውስጣቸው ያዘነ ያለቀሰ የተከዘ ማህበረሰብ ወደዚያ ቦታ እንዲመለስ በመጀመሪያ አይምሯቸው ላይ ነው መስራት የሚያስፈልገው። ፍቅር መስራት፣ ጤና መስራት፣ የመንግስትን አመኔታ መስራት የሚያስፈልገው መጀመሪያ ህዝቡ ላይ ነው። ህዝቡ አምኖ እሺ ብሎ ወደዚያ የሚመለስበትን አቅም ከገነባ የፈረሰውን ከተማ መገንባት ይቻላል። ያን ደግሞ እንዴት አድርገን የማህበረሰቡን ስነ ልቦና መገንባት እንችላለን ካልን ትምህርት ነው ለሰው ልጅ፣ ሌላ ምንም አይደለም። ዓለም ተፈራራቅ እንደሆነች
ዓለም ዛሬ የደስታ ቀን ነገ የሐዘን ቀን እንደሆነች ዓለም ዛሬ የምናገኝባት ነገ የምናጣባት እንደሆነች ዓለም ዛሬ የምንሾምባት ነገ የምንሻርባት እንደሆነች ያጣን ማተንዳን እንደማንኖር ነገ እንደምናገኝ ይወደቅንም ወድቀን እንደማንቀር ነገ እንደምንነሳ ትንሳኤ ያለው ነገር በማስተማር የእምነት ተቋማት እንደ እምነት ተቋማት የሚያለያየውን ነገር የሚከፋፍለውን ነገር በማራቅ አንድ የሚያደርገውን የሰው ልጅ በህይወት ማኖር የሚችለውን ነገር በመምከር በመስከር የታሪክ ምሁራን የሀገር ምሁራን ለወገን የሚበጀውን ነገር በማስተማር የወገኖቻችንን ስነልቦና መገንባት ይቻላል ብያምናለሁ። በተለይም አሁን ብዙዎቹ ወገኖቻችን አዝነው ተክዘው ያሉት በመጠለያ ነው። እዚያ መጠለያ ላይ የሃይማኖት አባቶች ሄደው ሲያስተምሩ የሚሰማቸው ደስታ የተለየ ነው። የሀገር ምሁራን ሄደው ሲያስተምሩ የሚፈጥርባቸው ስሜት የተለየ ነው። ለካ ወገን አለን እንዴ? ሰው አለን እንዴ? ወድቀናል አልቀረንም እንዴ? አልተረሳንም እንዴ? ብለው ነው የሚያስቡት። በዚያ ልክ ስለሆነ ሁላችንም ተረባርበን የኢትዮጵያዊነት ፍቅር ያለን የህዝብ ፍቅር ያለን የወገን ፍቅር ያለን በሙሉ በመረባረብ ወገኖቻችንን ከደረሰባቸው የስነ ልቦና ጫና ሀክመን ወደ ቦታቸው የሚመለሱበት መንገድ ማመቻቸት ማደራጀት ይቻላል። የኛም የኢትዮጵያ ህዝብ ደግሞ ባለወኔ ነው። በምንም ችግር ውስጥ ቢኖር ችግሩን ነስቶ ወደ ቀደመ ማንነቱ ወደ ቀደመ ክብሩ ለመመለስ ያንን ያህል የስነ ልቦና ዝቅጠት ያለበት ማህበረሰብ ባለመሆኑ በቀላሉ ያንን ማህበረሰብ አስተምሮ መክሮ ዘክሮ ስነ ልቦናው መልሶ ወደ ቦታው ወደ ቀየው መመለስ ይቻላል የሚል አመታን ያለኝ። አሁንም ብዙዎቹ በነገራችን ላይ እየተመለሱ ነው። ወደ ቀያቸው እየተመለሱ ወደ ቦታቸው እየገቡ የፈረሰ ቤታቸውንም እየሰሩ ያሉበት ሁኔታ ነው ያለው። የመንግስት የጥበቃ ከለላ አመኔታ በሌለበት ሁኔታ እንኳን አሁንም ገብተው እየኖሩ ያሉበት ሁኔታ ደግሞ ስንመለከት ይሄ አሁን ለምናወራበት አጀንዳ ያው ምስክር ሊሆን ይችላል ብዬ አስባለሁ። አመኔታ የሚለው ነገር የጥበቃ አመኔታ ማህበረሰብ ውስጥ በደንብ የለም ማለት ነው። አሁንም ስጋት አለ። ምክንያቱም ምን ሰዓት ችግሩ እንደሚነሳ በየት ሰዓት እንደሚመጣ የማይታመንበት ሁኔታ አለ። በዚያ ላይ ደግሞ በቂ የጥበቃ ከለላ በሚባል ደረጃ ባለመኖር ነው። በተለይ በሁለተኛው የችግር ጊዜ ብዙ ማህበረሰባችን የተጎዱት ከተማዋ ያጠየ ከተማ እንዲህ ለመጥፋት የተዳረገችው የህግ አካላት አሉ በሚባልባት ሰዓት በመሆኑ እዚያ ያሉ ከተማዋን መታደግ ካልቻሉ ማህበረሰቡን መታደግ ካልቻሉ አሁንስ ዋስትናው ምንድን ነው የሚል የማህበረሰቡ ጥያቄ አለ፣ የህዝብ ጥያቄ አለ። ከዚህ አኳያ ነው መንግስት የጥበቃውን ስነ ስርዓት ማዘመን ማደራጀት ያቅም ማን ነው የሰው ኃይል ማጠርም ካለ ያንንም በበቂ ሁኔታ በማደራጀት ህይወታችን አካባቢያችን ኑሯችን ሊጠበቅልን ይገባል የሚል ድምጽ ስላለ ነው ይሄን ሊወደድኩት። በተጎዱ አካባቢዎች ላይ የወንጌል አገልግሎትም የተለያዩ አገልግሎቶችም ከእናንተም ሌሎችም ቤተ እምነቶች በተመሳሳይ ሲያደርጉት ነበር መሰለኝ። በእናንተ በኩል ሲደረግ የነበረው እገዛ ምን ነበር? እግዚአብሔር ይስጥልን። እንግዲህ ያው እኛ እንደ ሀገረ ስብከት ችግሩ ከተፈጠረ ማግስት ጀምሮ በምንችለው አቅም ከማህበረሰባችን ጎን አልተለየንም። ምክንያቱም እየሞተ ያለው ወንድማችን ነው፣ እህታችን ናት፣ ቤተሰባችን ነው። የነሱ ቁስል የኛ ቁስል ነው። የነሱ መከራ የኛ መከራ ነው። የነሱ መራም መጠማት የኛ መራም መጠማት ነው። ሲያማቸው ያምናል። ስለዚህ በቻልነው አቅም በማስተማሩም በተለያየ ድጋፍ መደረግ በሚገባው መንገድ ሁሉ ለመድረስ የሞከርንበት እድል ነው ያለው። በተለይም የመጀመሪያውን ዙር ችግር ልዑካን አደራጅተን እዚያው በመላክ በማወያየት ያለውን ነገር በማጽናናት ወደ ነበሩበት ስነ ልቦና የተመለሱበት ሁኔታ ነበር የነበረው። ደግሞ እንደገና ደግሞ ግጭቱ አገረሸና በዚያ ሁኔታ ዳግም ሲከሰት ያ ትንሽ አየሩ የከበደበት ሁኔታ ነው የነበረው። አሁን ግን እሱን አሁንም በተደጋጋሚ ልዑካን እዚያው በመሄድ ለምሳሌ የልደታ ቤተክርስቲያን እዚያው አጣ ያለች የአማኑኤል ቤተክርስቲያን እዚያው አለ። እዚያው በመሄድ አብረን በዓሉን በማክበር ላለው ህዝብም እዚያው በማስተማር በማጽናናት ይሄ መከራ እንደሚያልፍ በመረዳዳት ዜጎች የተሻለ ስነ ልቦና እንዲኖራቸው ከፍርሃት ወጥተው እግዚአብሔርን በመፍራት በመጸለይ መከራው እንደሚያልፍ አምነው እንዲኖሩ የማጽናናቱንና አይዟችሁ የማለቱን ስራ አቅም በፈቀደ ጭምር በማህበራዊ ሚዲያዎቻችንም በአካል ቀርበን እዚያው በመወያየትም እንዲሁም ደግሞ ከሌሎች አካባቢዎችም
ታሳቢነት ያላቸው አባቶች መጥተው እንዲያስተምሯቸው እንዲመክሯቸው እንዲያጥናኑልን በማድረግ የተሻለ ንቅስቀሳ የተሻለ ጉዞ አድርገናል የሚል ሳብ ያለኝ ባሳለፍነው ወር ላይ ወራ አካባቢ የሆነው ነውና ደብረ ብርሃን ላይ የማንቂያ ደውል የተሰኘ መንፈሳዊ ፕሮግራም ተካሂዶ ነበር። ከመንፈሳዊ አላማው በተጨማሪ አላማ ነበረው? ምን ነበር አላማውስ? በጣም አመሰግናለሁ። እውነት ነው እንግዲህ በታላቋ ከተማችን በደብረ ብርሃን ከተማ ከሚያዚያ ከግንቦት 13 እስከ ግንቦት 16 ለአራት ቀን የቆየ ታላቅ መንፈሳዊ ጉባኤ ተዘጋጅቶ ነበር። ይሄ ጉባኤ በመጀመሪያ የተዘጋጀው ስለ ሶስት ነገር ነው። አንደኛ አሁን በሚነለው ችግር ለሞቱ ወገኖቻችን መታሰቢያ ነው። ለአዘኑ ለተጨነቁ ወገኖቻችን ደግሞ ማጽናኛ ነው። ለሞቱ ማን ነው አሁን ደግሞ ለተፈናቀሉ ወገኖች ተፈናቅለው በችግር ቀጠና ውስጥ ላሉ የድጋፍ ማሰባሰቢያ መርሃ ግብር ተቀርጾ እነዚህ ሶስት አንኳር ነጥቦች ተነቅፈው ነው። በዚህ ሁኔታ የጉባኤው ጥቅል አላማ ስንመለከተው የሰላም ግንባታ ነው። የፍቅር ግንባታ ነው። የአንድነት ትስስር ግንባታ ነው። ከመንፈሳዊ ጥቅሙ ከመንፈሳዊ ዳራው ባሻገር ሀገራዊ ዳራ አለው። ምክንያቱም አንድ ሰው በእምነቱ ሲጠነክር በኢትዮጵያዊነቱ ሲጠነክር በወንድማማችነት ፍቅር ሲጠነክር ለሀገር ያለው አስተዋጽኦ የማይተካ ነው። ለምሳሌ በጣም የሚገርመው ነገር ዛሬ እንግዲህ ሀገራችን ኢትዮጵያን ሰርተው ያስረከቡን በቃል ሳይሆን በመላስ ሳይሆን በተግባር ማለት ነው። መዋደድን፣ ፍቅርን፣ አንድነትን፣ አብሮ መኖርን በተግባር ኖረው ያሳዩን አባቶቻችን ሀገራዊ ፍቅር ቤተክርስቲያናዊ ፍቅር ስለነበራቸው ነው። አሁን ደግሞ በተቃራኒው ሀገራችን በዚህ ነው ጥስጥ የገባችሁ በሀገር ውስጥ ባሉ ባንዳዎችና በውጭ ባሉ ደግሞ ባዳዎች የሚመጣ ጫናና ችግር ነው። አሁን የዚህ ጉባኤ አላማ ማለት ነው ከመንፈሳዊ ጥንካሬው ሰዎች ወደ እግዚአብሔር መንግስት እንዲገቡ ንስሐ እንዲገቡ ስጋውን እንዲቀበሉ ከማድረጉም በላይ ሀገራዊ ፍቅር እንዲተከልባቸው ኢትዮጵያዊነት ወኔ የአባቶቻችን የደጋጎቹ ሀገር ሰርተው ያስረከቡን ጀግንነትና የሃይማኖት ፍቅር አብሮ ተሰናስሎ ባልተነጣጠለ ገጽታ በውስጣቸው አድሮ ጸረ ሰላም ተብለው የሚታወጅላቸውን ዜጎች መታገል የሚችሉበትን አቅም የመፍጠር ጭምር በመሆኑ እንደ ደብረ ብርሃን እንደ ሰሜን ሸዋ በመንግስት የአስተዳደር መዋቅርም ዘንድ ከፍተኛ አድናቆትና አክብሮት የተቸረው ጉባኤ እንደነበረ ለከተማችን ለዞናችን ትልቅ የሰላም ድባብ እንደፈጠረ የሰላም አየር እንዳመጣ ሲወሳ በማህበራዊ ሚዲያውም በግልም ባለ ንቅስቀሳ የምናይበት ደረጃ ስላለ ጥቅሙ ይሄ ነበር ማለት ወዳለሁ። እነት ነው እንደው መለስ ብለን سنናስበው አንድ ላይ የኖረ ህዝብ ዝይን ያከል ድረስ መጨካከኑ ያስገርማል። ሁሉም በየቤተ እምነቱ እምነት አለው። ሁሉም ማህበራዊ አኗኗርን ያቀዋል መቼም። እንደው ማህበራዊ አኗኗሩ ምን ይመስል ነበር? እንዲህ ለመሆን ያበቃውስ ምን ነበር ማለት እንችል ይሆን? እግዚአብሔር ይስጥልን። እንግዲህ ሰው ከእግዚአብሔር ፍቅር ከሰው ፍቅር ከሀገር ፍቅር እየራቀ ሲሄድ ፎቶ መልኩ ሰው ይመስላል፣ አስተሳሰቡ ሰይጣናዊ ነው የሚሆነው። ከነዚህ ከሶስት ነገሮች ከእግዚአብሔር ፍቅር ከሰው ፍቅር ከሀገር ፍቅር የተነጠለ ሰው ምን ብለን እንግለጸው? ተንቀሳቃሽ አስከሬን እንደማለት ነው የሚወሰደው። ወይም ደግሞ ልቡሳነ ስጋ መናፍስት የሚባሉ አሉ በቤተክርስቲያን አስተምሮ። ስጋ የለበሱ ግን ደግሞ የሰይጣንን ስራ የሚሰሩ የሰይጣን ማስፈጸሚያ እጆች ሆኑ ማለት ነው። እና አሁን ይሄ ችግር ተፈጥሯል ብዬ ማስበው በእንደነዚህ አሉ ሰዎች ነው። እግዚአብሔር የሚባለው ነገር አያውቁም። ሀገር የምትባለው ነገር ለነሱ ምንም ናት። ሰው የሚባል ነገር ለነሱ ምንም ናት። ምክንያቱም እነርሱ ብቻ እንኖር፣ እኛ ብቻ እንንገስ፣ እኛ ብቻ በሁሉ ነገር ላይ ፊተኛ እንሆን ብለው የሚያስቡ ፖለቲከኞች ሊሆኑ ይችላሉ፣ የሚዲያ አካላት ሊሆኑ ይችላሉ፣ በማህበረሰብ ውስጥ የሚኖሩ ሰዎች ሊኖሩ ይችላሉ። ከነዚህ ውጪ አይወጡም። በእንዲህ ያሉ አስተሳሰብ ቅኝት ውስጥ ያሉ ቅድም ስገልጽልሽ እንደነበረው ያንዳንድ የሐሰት ትርክት አራማጅ ሰዎችን ሐሳብ በመጫን
የሌላ ሰው ፈረስ በመሆን የሌላ ሰው ጅራፍ በመሆን በሚጮሁ በሚፍገመገሙ ሰዎች የመጣ ችግር ነው። ምክንያቱም የህዝብ አካባቢው ያለው ህዝብ አብሮ የተዋሃደ ነው፣ የተዋለደ ነው፣ የተጋመደ ነው። አንዱን ካንዱ የማትነጥልበት ሁኔታ ነው ያለው። አሁን እኮ ችግር እኮ ነው ኢትዮጵያ የኢትዮጵያ ህዝቦች በተለያየ ቀለም ንጻፍ እንጂ ደማችን አንድ ነው፣ አጥንታችን አንድ ነው፣ ስጋችን አንድ ነው። በምንም አይለያይም። የተለያየ ቋንቋ ልንናገር እንችላለን፣ የተለያየ እምነት ልንከተል እንችላለን፣ ከተለያየ አካባቢ ልንገኝ እንችላለን። ግን የሚያስባስበን አንድ የሚያደርገን ኢትዮጵያዊነት የሚባል ጎጆ አለ። ኢትዮጵያ የምትባል መርከብ አለች። ሁላችንም የምንኖረው በኢትዮጵያ መርከብ ውስጥ ነው። ከዚች ውስጥ መውጣት አንችልም። ከዚች አፈንግጠው ቅድም ለገልጽ እንደሞከርኩት የውጭ ባዳዎች፣ የሀገር ውስጥ ባንዳዎች ይህችን መርከቧን ገፍተው ለመጣል ማህበረሰብን ማባላት፣ ማህበረሰብን ማጋደል፣ አብሮ የኖረውን ህዝብ ማለያየት አጀንዳቸው፣ መንገዳቸው፣ ህይወታቸው የሆነበትን መንገድ የምናይበት እውነት እንዳለ ነው መግለጽ የምፈልገው። እንደው ለመላው ኢትዮጵያዊ አሁን የሚታየውን ውጫዊም ሆነ ውስጣዊ ማዕበል እንዴት ቢመለከተው መልካም ነው? በርካታ ማዕበላት አሉ፣ ከውጭም ከውስጥም። እንዴት ይመልከተው? እግዚአብሔር ይስጥልኝ። እንግዲህ ከውጭ የሚመጣ የራሱን የቻለ ተግዳሮት አለ። ከውስጥ እየተነሳ ያለ ደግሞ ራሱን የቻለ ተግዳሮት አለ። እንዴት አድርገን ማየት አለብን? ኢትዮጵያውያን በሙሉ ይህንን ችግር እንዴት አድርገን መቋቋም መቻል አለብን ብለን ካሰብን እኛ ኢትዮጵያውያን በመጀመሪያ አንድ መሆን ነው፣ ያለምንም ልዩነት ማለት ነው። ምክንያቱም ወደፊትም መለያየት ስለማንችል ፖለቲከኞችም እንሁን አክቲቪስቶችም እንሁን የታሪክ ምሁራንም እንሁን የሀገር ሽማግሌዎችም እንሁን ሁላችንም የምንኖረው ኢትዮጵያ በምትባል ድንኳን ውስጥ ስለሆነ ለድንኳናችን ለኢትዮጵያ መኖር ሁላችንም ለአንድነቷ ለፍቅሯ መስበክና መዘመር ያስፈልጋል። አሁን እኮ ይህ ማስፈራሪያ ዛቻ እየመጣብን ያለው ከምን የመነጨ ይመስላል? የውስጣችንን አንድነት መናጋት በመገንዘብ ነው፣ በመረዳት ነው። ምክንያቱም ሌሎች አካላት የውጭ አካላት ከኛ ውስጥ ሆነው ይህንኑ ስራ የሚሰሩ ሊኖሩ ይችላሉ። እስኪ እንመልከተው። ለምሳሌ ሚዲያችን ሰላም ሰላም ይሸታል እንዴ? ፍቅር ፍቅር ይሸታል እንዴ? አንድነት ይሰብካል እንዴ? ኢትዮጵያነት ይሰብካል እንዴ? አስቸጋሪ እኮ ነው። የሚነዛው ትርክት ምንድን ነው? የሚረጨው ውሃ ጤናማ ነው? ምንድን ነው የሚመስለው? በጣም አስቸጋሪ ነው። ስለዚህ በመጀመሪያኛ ኢትዮጵያውያን አንድነታችን ላይ አጠንክረን መኖር መስራት መቻል ይጠበቅብናል። መንግስትም ለዚህ ሁኔታ አመላካች የሆኑ ነገሮች እንኳን ካሉ እነዚያን በመዝጋት እነዚያን በመድፈን አንድ ከሆንን የውጭው ተግዳሮት አያሸንፈንም። በአድዋ ጦርነት ጊዜ ያንን በዚያ ዘመን የሰለጠነ የጦር መሳሪያ የነበረውን የሰለጠነ የጦር ሰራዊት የነበረውን የፋሽስትን ወራሪ ጉልበቱን ሰብረው አንበርክከው የመለሱት ከነሱ የተሻለ መሳሪያ ኖሮን አይደለም፣ ከነሱ የተሻለ ህዝብ ኖሮን አይደለም። እኛ ጋር የተሻለ የህዝብ አንድነት፣ የተሻለ ፍቅር፣ እግዚአብሔርን መፍራት፣ እግዚአብሔርን ማምለክ ስለነበረ አይበገርም፣ አይሸነፍም። በዛ ጊዜ ነጭን ወደ ነጭ ጥይት መተኮስ ነጭን አሸንፋለሁ ብሎ መሞከር የማይታሰብ የማይከጀል ነው። በዛ ጊዜ እንኳን ኢትዮጵያውያን አባቶቻችን እናቶቻችን በሃይማኖት አንድ ሆነው በጉልበት አንድ በአሰላለፍ አንድ ሆነው የማይሸነፈውን አሸንፈው ለእኛ ኢትዮጵያን ስላስረከቡን ከአባቶቻችንን ይህን ተምረን ይህን ወርሰን የውስጥ አንድነታችን ካጠናከርን የውጭውን ማዕበል የውጭውን ዶፍ መቋቋም እንችላለን የሚል ሀሳብ ነው ያለን። ወደ ሌላ ርዕሰ ጉዳይ ልውሰዶት። ቤተ ክርስቲያን ስደት ላይ ናት የሚሉ አባቶች አሉ፣ እያየንም ነው። በርካታ ሀሳቦች እየተነሱ ቤተ ክርስቲያን በመናጥ ውስጥ መሆኗን እያየን ነው። እርሶስ ምን ይላሉ እዚህ ላይ? እግዚአብሔር ይስጥልኝ። ቤተ ክርስቲያን ስደት ላይ ነው የሚለው ቃሉ ትንሽ ለእኔ ላይመቸኝ ይችላል። ቤተ ክርስቲያን መስቀል ላይ ናት የሚለው ቢተካል ደስ ይለኛል። እርግጥ ይሄ በብዙ ማህበራዊ ሚዲያ ሲናፈስ እንደነበር አውቃለሁ። ለማለት የፈለግኩት ምንድን ነው? ቤተ ክርስቲያን መስቀል ላይ ናት ማለት መከራ ላይ ናት። የቤተ ክርስቲያን ጉዞዋ በሙሉ የመስቀል ጉዞ ነው የሚባለው፣ የመከራ ጉዞ ነው የሚባለው። ቤተ ክርስቲያን ያረፈችበት ለቤተ ክርስቲያን ጤና የሰጡ አካላት በጣት የሚቆጠሩ የሉም።
ክርስቶስ ወደዚህ ዓለም ከመጣበት ጊዜ ጀምረን ክፍለ ዘመናቱን ስናያቸው የመከራ ጊዜዎች ናቸው የመስቀል ጊዜዎች ናቸው ለምሳሌ በ3ኛው መቶ ክፍለ ዘመን የነበረ ዘመነ ሰማዕታት ብዙ ሰማዕታት ያለቁበት የሞቱበት የናት ጀርባ የልጆች መቃብር የሆነበት የናት ጡት አግቶ የሚጠባው የፈሰሰበት ዘመን እንዳለ እንመለከታለን እንደ ሀገራችን እንደ ኢትዮጵያም ስንመለከት የ ጉዲትን ዘመን እንመለከታለን የነ ግራን አይመድን ዘመን እንመለከታለን ይሄ ሁሉ የቤተ ክርስቲያን የመስቀል ላይ ጉዞዋ ነው የመከራ ጉዞዋ ነው ከዛም ወዲህ አሁን በነበረው በ 27 ወይም በ 30 አመታት ውስጥ እንበለው እንግዲህ ኦርቶዶክስንና አማራን አከርካሩን ሰብረናል የሚል መፈክር እንደነበረ ስናይ ነበር ስንሰማ ነበር ስናዳምጥ ነበር በዚህ ዘመቻ ውስጥ የኖረች ቤተ ክርስቲያን ናት ያረፈችበት ጊዜ የለም ማለት ነው ደርግም እንደመጣ የቤተ ክርስቲያን ሀብት የቤተ ክርስቲያን ንብረት ነው ሞጭልፎ ይወሰደው ነጥቆ ይወሰደው ከጇ ላይ ያለው ነገር አማጥሮ ይወሰደው ስለዚህ ቤተ ክርስቲያን በየዘመኑ መስቀል ላይ ናት በየዘመኑ በመከራ ውስጥ ናት አማኞቿ በዚያ ልክ ነው የሚስቃዩት መከራ የሚደርስባቸው የዚህ ምስጢሩ ምንድነው ለምን ኦርቶዶክስ ለምን ተጠላች ለምን ለመገፋት ምክንያቷ ምንድነው ህዝበ ክርስቲያኗ ምን አጠፉ ብለን ከተመለከትን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና ህዝቦቿ አማኞቿ ልጆቿ ያጠፉት የበደሉት አንዳች ነገር አለ ብዬ አላምንም ግን ምንድነው ሀገርን ለመበታተን ሀገርን ለማፍረስ የሀገርን ህልውና ለመናድ በመጀመሪያ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ማጥፋት ተቀዳሚ ተልእኮ ነው የሚል አጀንዳ ሀገር አቀፍ አይደለም ዓለም አቀፍ ነው ዓለም አቀፍ ነው በኢሊሙናቲ መጽሐፍ ሳነባ እንዳገኘሁት ምንድነው ይሄ ዓለም አንድ መንደር ዓለም አንድ መንግስት የግሎባላይዜሽን የሚባለውን ስኬት ለማሟላት አንዷ የባስቸጋሪነት የጀርባ አጥንት ተደርጋ የተወሰደች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እያለች ህዝቡን ወደ ፈለግነው አቅጣጫ ልንመራው አንችልም እሷን ካጠፋን ግን ህዝቡ ልጓም አልባ ይሆናል የሚል አመንታን ያላቸው ምክንያቱም ቤተክርስቲያን በመጽሐፍ ቅዱስ የምትመራናት በመጽሐፍ ቅዱስ ህግና ስርዓት ስርዓቷ ደግሞ በምድር ያለ በሰማይም ያለ ስነገ ይሄ የማህበረሰብ ክብርን ስነ ስርዓትን አሟልታ የምታስተምር ልቅ ያልሆነች ጾም ያላት ጸሎት ያላት ስርዓት ያላት ያገልግሎቷ መዋቅር የተደራጀላት ቤተክርስቲያን አለችው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እሷን ማፍረስ ሀገርን ለማፍረስ አንዱ መንገድ አንዱ ተልእኮ እንደሆነ እኔ ብቻ አይደለሁም ብዙ ምሁራን ሲናገሩት የነበረ ነው ብዙ ጥናት ያደረጉ ሰዎች ይሄንን ሲገልጹ የነበረበት ሁኔታ እንዳለ እናውቃለን እና ከዚህ የተነሳ አሁንም በውጭውም ዓለም ያሉ ይሆኑ በሀገርም ውስጥ ያሉ ይሆኑ ቅድም ስላቸው የነበሩ እነዚህ የሐሰት ትርክት አራማጆች የውሸት ፖለቲካ አራማጆች ቤተክርስቲያን የጨቋኝ መደብ የገዢ መደብ እንደነበረች አድርገው በመሳል በማሰብ በቤተክርስቲያን ነጭ ሸማ ላይ ጥቁር ጥላሸት በመቀባት የቤተክርስቲያንን ክብሯን ለመገዳደር የሚሞክሩበት ሁኔታ ነው ያለው። ይሄ በፍጹም በፍጹም የተሳሳተ አመለካከት ነው። በነገራችን ላይ ቤተክርስቲያንን መንካት ለነ ዲዮቅልጥያኖስ ማለት ነው። እነ መክስሚያኖስ፣ እነ ዲዮቅልጥያኖስ፣ እነ ኔሮን ትራጃን የመሳሰሉት በ3ኛው መቶ ክፍለ ዘመን የነበሩ ነገስታት ቤተክርስቲያን ለማጥፋት ነበር የተነሱት። ክርስቲያኖችን ለማረድ ቤተክርስቲያን ለማጥፋት ነበር የተነሱት። ግን የሚገርመው እነሱ ጠፉ፣ ተከታዮቻቸውም ጠፉ፣ ቤተክርስቲያን ግን ዛሬም አለች። ቤተክርስቲያን ለመንካት ለመጥፋት ነው። ምክንያቱም ቤተክርስቲያን በእሳት ማጥፋት አይቻልም፣ በቀስት ማጥፋት አይቻልም፣ በአዋጅ ማጥፋት አይቻልም። ምክንያቱም ክርስቲያኖች እየበዙ እዚህ የደረሱት በሰማዕታት ደም ላይ ነው። የሰማዕታት ታሪክም እንደሚናገረው ያንድ ሰማዕት ደም ለክርስቲያኖች ዘር ነው የሚለው ዘር ነው። አንድ ሰማዕት ሲሞት ክርስቲያኖች በዚያው ልክ እየጠነከሩ እየበዙ እየሰፉ ደስ ያላቸው እየሞቱ የክርስቶስን መንግስት የሚወርሱበት ሁኔታ ነው ያለው እና በዚያ ሁኔታ ነው ማየትና መረዳት የሚያስፈልገው። ለዓለምም ይሁን ለሀገርም ይሁን ቤተክርስቲያን በተለይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለኢትዮጵያ ያበረከተችው አበርክቶት በቃል የሚገለጽ አይደለም። ፊደልን ከነ ቁጥሩ፣ ሀገርን ከነ ድንበሩ፣ አንድነትን ከነ ክብሩ፣ ነፃነትን ከነ ሙሉ ፍቅሩ ያስረከበች ቤተክርስቲያን ናት። ይህችን ቤተክርስቲያን መክፋት እግዚአብሔርን መክፋት ነው።
ወይም ደግሞ በአገራችን አባባል ጤፍ ላበደረ አሽዋ እንደሚሉ ያንን ውለታ መመለስ ነው። ቤተክርስቲያን ያደረገችው አንዳች ነገር የለም። በነገራችን ላይ ኢትዮጵያን ማየት የሚቻለው በቤተክርስቲያን ውስጥ ነው። በደንብ ያጅልኝ። ኢትዮጵያን ማየት የሚቻለው በቤተክርስቲያን ውስጥ ነው። ያለ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ኢትዮጵያን ማሰብ ከንቱነት ነው። መንግስት እኮ ይሄን ያምናል እኮ ያውቃል እኮ። የመንግስት የቱሪስት መዳረሻ ልሳን የቤተክርስቲያን ሀብቶች ናቸው። ምናልባት እኛ በደንብ ስላልያዝናቸው ስላልጠበቅናቸው የእኛ ናቸው ብለን በያግባኛናል ስሜት ስላልመራናቸው ሊሆን ይችላል። የትም ትሄጂ፣ ላሊበላ ሄጂ፣ አክሱም ሄጂ፣ ጎንደር ሄጂ የቤተክርስቲያን ሀብቶች ናቸው። አሁን ዛሬም ደግሞ እየመጡ ያሉ ሀብቶች እንዴ! በነገራችን ላይ ፈረንጅ እኮ ኢትዮጵያ እኮ ህንፃ ሊጎበኝ እኮ አይመጣም እኮ ወይም ደግሞ የተፈጥሮ ደን ሊጎበኝ አይመጣም እኮ። ምክንያቱም እኛ ሀገር አለ የምንለው ፎቅ ይሄ አንደኛ ነው ብለን የምናስበው ፎቅ ለነሱ የውሻ ማሰሪያ ላይሆን ይችላል። ወይም ደግሞ እኛ አለን ብለን የምናስባቸው ግሪን ኤሪያዎች ለነሱ የቤታቸው የጓሯቸው ግሪን ኤሪያ ላይሆን ይችላል። አራዊት ምንም እኛ ሀገር አይመጡም። ናሽናል ጂኦግራፊን ማየት በቂ ነው። ኢትዮጵያ የሚመጡት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያካበተቻቸውን ሀብቶች ለማየት ነው። ላሊበላ ሂጂ፣ አክሱም ሂጂ፣ የጥምቀት በዓልን ተመልከች፣ የመስቀል በዓልን ተመልከች። እነዚህ ሁሉ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሀብቶች፣ ንብረቶች ናቸው። ይህን ደግሞ እኛ ኦርቶዶክሳውያን ብቻ ይዘናቸው እንሙት አላልን። ቤተክርስቲያን ጠባብ አይደለችም። ቤተክርስቲያን ሩቅ አሳቢ ናት። ሩቅ ለማደር ሩቅ የምታስብ ናት። አስተሳሰቧ ምጡቅ ነው። በዓላቶቿ ጥምቀት ይሁን መስቀል ይሁን የምታምነው የመላው የኢትዮጵያውያን ህዝቦቿ እንደሆነ የዓለም ሁሉ እንደሆነ ነው የምታምነው። ምክንያቱም መስቀልን ስናከብር የምናከብረው የተሰቀለውን ክርስቶስ ነው። የተሰቀለው ክርስቶስ ደግሞ የኢትዮጵያ ብቻ አምላክ አይደለም፣ የኢትዮጵያ ብቻ አባት አይደለም፣ የዓለም አባት ነው፣ የዓለም ጌታ ነው፣ የዓለም ፈጣሪ ነው። ጥምቀትን ስናከብር የምናከብረው ጌታ ኢየሱስ ክርስቶስ ነው፣ የተጠመቀው ክርስቶስ ነው። ጥምቀት ለኢትዮጵያ ብቻ ወይም ደግሞ ለእኛ ህዝብ ብቻ የተደረገ አይደለም፣ ለዓለም የተደረገ የመዳን መንገድ የመዳን በር ነውና በዚያ ልክ ስለሆነ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለኢትዮጵያ ለዓለም ባለብዙ ዋጋ ባለብዙ መክሊት ብዙ ሀብትን ብዙ ጸጋዎችን የሰጠች ዛሬም በትልልቅ መድረክ ላይ ያሉ ምሁራንን ሊቃንን ያፈራች ፊደሎቿን አስተምራ ቁጥሮቿን አስተምራ ስነ ስርዓቷን አስተምራ እዚህ ያደረሰች መሆኗን መዘንጋት አያስፈልግም ማለት ነው። የምወደው አመሰግናለሁ ቀሲስ። እንደው እኔ ጥያቄዎችን ጨርሻለሁ። እርስዎ ቢነሳ መልካም ነበር የሚሉትን ማስተላለፍ የሚፈልጉትን መልእክቶትን ቢያስተላልፉ። እሺ፣ እግዚአብሔር ይስጥልኝ። በድጋሚ እኔ ማንሳት የምፈልገው በመጀመሪያ ሁላችንም ኢትዮጵያውያን በሙሉ እንደው ይሄን ድምፅ የምትሰሙ ወይም ይሄንን መርሃ ግብር የምትከታተሉ በሙሉ ለሰላም ዋጋ እንስጥ ነው የምለው። በመጀመሪያ ለሰላም ዋጋ እንስጥ። ያለ ሰላም ምንም የለም። ሰላም የሁሉ ነገር ቁልፍ ነው። በሳይንሱ ማለት ፒስ ኢዝ ዘ ኬይ ኦፍ ኦል ነው የሚባለው። ሰላም የነገሮች ሁሉ ቁልፍ ነው፣ የነገሮች ሁሉ መፍቻ ነው፣ የነገሮች ሁሉ በር ነው ተብሎ ነው የሚነገረው። በእኛም በመጽሐፍ ቅዱስ አስተምሮም ስንመለከት በኤፌሶን መልእክት ምዕራፍ 4:3 ላይ በሰላም ማሰሪያነት የመንፈስን አንድነት ለመጠበቅ ትጉ ነው የሚለው። ተመልከች፣ በሰላም ማሰሪያ ነው የሚለው። ሰላም እንግዲህ የነገሮች ሁሉ ማሰሪያ መቆለፊያ እንደሆነ የሚያሰምርበት ኃይለ ቃል እንዳለ እንረዳለን። ስለዚህ ለሰላም ዋጋ እንስጥ። የሰላም ዋጋው ሰላምና ሰላም ብቻ ነው። ሰላም በአልማዝ አይገዛም፣ በእንቁ አይገዛም፣ በብር አይገዛም። ሰላም በዶላር አይመነዘርም፣ በዩሮ አይመነዘርም። የሰላም ዋጋው ሰላም መሆኑን አምነን ለሕዝባችን ሰላም፣ ለሀገራችን ሰላም፣ ለኢትዮጵያ ሰላም ለማምጣት ሁላችንም የበኩላችንን የድርሻችንን ልንወጣ ያስፈልጋል። ምክንያቱም እኔ በጣም የሚገርም ነገር አለ። አንድ ሰው እኮ ወደዚህ ዓለም ሲመጣ ይዞ የመጣው ሰብአዊነቱን ነው። ሌላ ምንም ይዞ የመጣው ነገር የለም። ቋንቋ ይዞ አልመጣም፣ ሃይማኖት ይዞ አልመጣም፣ ብሔር ይዞ አልመጣም፣ ሌላ ነገር ይዞ አልመጣም። ወደዚች ምድር በለቅሶ ሲመጣ፣ በእንባ ሲመጣ፣ አዋላጅ እናቶች በገንፎ ሲቀበሉት ይዞት የመጣው ነገር ቢኖር ሰብአዊነት ብቻ ነው። ስለዚህ ቅድሚያ ለሰብአዊነት መስጠት ይገባል። ከሃይማኖት በፊት፣ ከብሔር በፊት፣ ከቋንቋ በፊት፣ ከጎሳ በፊት ቅድሚያ ለሰውነት ሰው ለመሆን። ማንም ሰው ሰው በመሆኑ ብቻ ታፍሮ ተከብሮ ተወዶ ሊኖር ይገባዋል።
አንዱ ዜጋ ባንዱ ዜጋ መፍራት የለበትም አንዱ ብሔር ባንዱ ብሔር መሳቀቅ መቻል የለበትም ይሄ በእውነት የሃይማኖት አባቶችም የታሪክ ምሁራንም ለልማክር ለንዘክር ያስፈልጋል ለሀገራችን ሰላም ለወገናችን ሰላም ለማምጣት ሰው መሆንን ካመንን ሌላው ነገር በኋላ የሚመጣ ስለሆነ በጣም ለውጥ ማምጣት እንችላለን የሚል ሐሳብ ነው ያለው ሌላው መንግስት በህግ ነገር ላይ ዓለም አደራደር መውሰድ መቻል አለበት ህግ ያደራደር ህግ በሶስት ነገር ይከበራል አንደኛ ሰው ህግን በማክበር መጽሐፍ ቅዱስም የሚለው ምንድነው ህግ ሰው ይጠብቃል ሰው ህግን ይጠብቃል ነው ተማከች ህግ ሰው ይጠብቃል ሰው ደግሞ ህግን ይጠብቃል አንደኛ ሰዎች ህግን በመጠበቅ እንዲሁ ደግሞ ህጉ ሰዎችን እንዲጠብቃቸው በማድረግ ሁለት ማለት ነው ሶስተኛ ከዚህ ውጪ የሆኑትን ማንንም አካል የህግ ከህግ በታች እንጂ ከህግ በላይ ዓለም ሆኖ ስለሚነገር ስለሚታመን ህግን በማስከበር ለኢትዮጵያ ሰላምና ፍቅር በማምጣቱ ረገድ መንግስታችን ጠንከር ብሎ ወገቡን በብረት መቀነት አስሮ ህዝባችን ያለ መፍራት ያለ መሳቀቅ የለትለት ኑሮውን በሚመራበት ሁኔታ እንዲያከናውን እዚህ ላይ በደንብ አድርጎ ማስኬድ ያስፈልጋል ብዬ መጠቆም ፈልጋለሁ የሚዲያ አካላት ሚዲያ የምንጠቀም የሚዲያ ባለሙያዎች ሚዲያውን ባጥሩ ለበጎ ነገር እናድርገው ህዝብና ህዝብን አናጋርልበት ሰውና ሰው አናጣላላበት ሰውና ሰው አይገፋፋበት ስማችንን ቀይረን መልካችንን ቀይረን ከአብስር ሆነን በምንጽፈው ጽሑፍ የሰው ደም አይፍሰስ ሀገር እንድትፈታ ሚና አንጫወት እንደው በሀገርም ውስጥ ያለን ከሀገርም ውጭ ያለን ልንሆን እንችላለንና ሚዲያውን ለበጎ ነገር ሚዲያውን ለሰላም ሚዲያውን ለፍቅር ሚዲያውን ለልማት ሚዲያውን ለብልጽግና ብንጠቀምበት መልካም ነው ማለት ወዳለሁ አመሰግናለሁ መጋቢ ሐዲስ ቀሲስ ነቃጥበብ አባቡ ስቱዲዮአችን ተገኝተው ይሄን የመሰለ ቆይታ እንድናደርግ ፍቃዶ ስለሆነ በድጋሚ በጣም አመሰግናለሁ እኔ ሰናይት ባንተና ካሜራማናችን ኤፍሬም ታጠቅ ከመላው የስቱዲዮ ባለሙያ ጋር በመሆን ነበር ይሄን ዝግጅት ያቀረብንላችሁ ከኛ ጋር ስለሆናችሁ ከኛ ጋር ስለቆያችሁ ወደፊትም ከኛ ጋር ስለምትሆኑ ከልብ እናመሰግናለን ቸር ቆይታ